እናገር አይችልም ማለት ነው ሌላ እንግዲህ ጌዲዮን እንደዚህ በተኛበት እንደማንቸውም የጎዳን ህይወት ከመያሳልፍ ወጣት ጋር ስትመለከቱት ያው ጻሃይ ብርድም ያልተፈራረቀበት ነው ማከላችን ጌዲዮን ከገባ ኦልሞስት ወደ 11 አመት ሆኖታል ስለዚህ እግዚአብሔር ይፈውሰህና ሐሳብህን እግዚአብሔር እንዲያሳካልህ እግዚአብሔር ፈቃድ ይሁን 38 አመት የተኛው መጻጉ በሰከንድ ነው ይሄን አልጋ ተሸክሞ ይሄደው ስለዚህም አንድ ቀን ተነስተህ ልብህ ያሰበውን ልትፈጽም ትችላለህ ተስፋ አትቁረጥ እግዚአብሔር ከእናንተ ጋር ይሁን አሜን ለምትረዱትም እግዚአብሔር ይስጣችሁ እግዚአብሔር ይማራችሁ እግዚአብሔር ከእናንተ ጋር ይሁን እሺ ሌላው ደግሞ ይሄኛው ክፍል በተመሳሳይ እንዳየነው የሴቶች ዳይፐር ክፍል ነው አዚስቶች ዳይፐር ክፍል ቀደም እዛ መጀመሪያ የገባንበት ገና ወጣት ናቸው ልጆች ናቸው ሮጦ ያልተገቡ ብዙ ላይፍ ያላዩ እንደማንቸውም ሰው ብዙ ነገርን ያልተመለከቱ ገና በልጅነት በወጣትነት ዘመናቸው ይሄንን ድል ያገኙ ጣፋንት የተካፈሉ ማለት ነው እዚህ ክፍል ደግሞ ስንመጣ ትንሽ በእድሜ የበለጸጉ እናቶቻችን በእድሜም በህመምም ዳይፐር ጠቃሚ ሆኑ ማለት ነው ውሃ ሙቀው በተገቢው መንገድ ገላቸውን አጥበው በዚህ መልኩ ወንበር ላይ ያስቀምጧቸዋል ማለት ነው ካኛ ይልቅ ያው እንደናንተ አይነት ጠያቂ ዘመድ ወገን ሲመጣላችሁ ጠያቂ ዘመድ ወገን አለን ብለው ራሳቸውን እንትን ይላሉ ይረዳሉ ማለት ነው ምክንያቱም ጎዳኔውት አባታችን እንደምታውቁት እጅግ በጣም ብዙ ፈተና ያለበት ነው የ80 አመት አዛውንት ሲደፈሩት ያላችሁ በጎዳኔውት ላይ አንድ የ80 አመት አዛውንት ተኝተው ካርቶን ለብሰው ጨርቅ ማዳበሪያ ለብሰው ተኝተው ነገር ግን ሰካራም ሽንታቸውን ሽንቱ የሚያልፍባቸው በጣም ብዙ አሉ እጅግ በጣም ላይን የሚከቡ ለወሬ የሚቀፍ ስራዎችን የሚሰሩባቸው ማለት ነው ከዛ ህይወት ላይ ነው እንግዲህ አንስተው አብዛኞቹን እዚህ ማከላችን ሊያመጡ ምግብ መጠለያ አልባሳት ሙሉ አመሻሽቶ በዚህ መልኩ እየተንከባከባቸው እየጦራቸው የሚገኘው ማለት ነው ወሩ እግዚአብሔር ይማራችሁ እግዚአብሔር ከእናንተ ጋር ይሁን እንጠይቃችኋለን እንግዲህ ወንድማችን ማህመድ ቢፎር የነበረው ህይወት እንደዚህ አልነበረ በጣም ከባድ ነበር ከዛ ህይወት ደኖ አድርገው በዚህ መልኩ ሴሎችን ይስራል ማለት ነው ማህመድ ያየውን ነገር ማስቀመጥ በጣም ጎበዝ ነው ለምሳሌ ከነዚህ ሰዎች ላይ እሱም ደስ ይወጣው ሆነ ቨርሳስ በዚህ መልኩ ያስቀምጥልናል ማለት ነው ማህመድ እንግዲህ መናገር አይችልም ሐሳቡን በጣም ሲናጭናንቀውና በጣም ሲጨንቀው ነው የሚያወራው የሚፈልገው ነገር ሰው ሲያረግለት ሲቀር ያን ጊዜ ሐሳቡን ይገልጻል ማለት እንጂ ማህመድ መናገር አይችልም ማለት ነው ሌላው በር ላይ ዛጋ ሲንገባ ያያችሁት ወጣቱ እንደማች ማሲንቆ ይባላል በል ያበርታ እሺ መዝሙሩም ያንተ ነው እስቲ ከፈታው ይሄ አሁን ሬዲዮን እንትናከለ እኮ ሬዲዮን ከፈተው ሬዲዮን ከፈተ ሬዲዮ ከፈተው ከፈተ ሬዲዮ አይ ሰማል ዜና ይሰማል ስፖርት ይወዳል አቤት ክርስቲያን ይወዳል ማታ ጉባኤ ተሰማለ የና አይደለ ተሰማለ እና ታገራችሁ ዘቤ ቆሙ ዶክተሮች ያሉበት ፕሮፌሰር አጠቃላይ መቄዶንያ አይለንት አብራሪ የነበሩ የጦር ጀነራል መኮንኖች የነበሩ ሁሉ ጣሊያንን ሁሉ ያባረሩ አባቶቻችን በደም የበለጸጉ እዚህ ማከል ላይ ያሉበት ነው ከነዛም መካከል ሙሉ የምትመለከቱ አካል ጉዳተኞች በዊልቸር በክራንች በወከር የሚሄዱ አባቶቻችን ያሉበት ነው ማለት ነው በዋናነት እንግዲህ ውጪ ላይ አይተወሰኑት እንደምናያቸው ክፍል ውስጥ ማናስገባውኛ ብዙ ጊዜ ዊልቸርም ምንም ስለሚበልጥቅቅ ስለሚል ለዛ ነው መተላለፍ ምንም ስለሚከብ በውጪ ገለጻ ያደርግልን እናልፈው ማለት ነው ሌላው 30 ሺህ ካሬ ሜትር በጣም ሰፊ ነው እንደምትመለከቱ ከዛ አንፃር እንግዲህ እነሱ ከዛ መጥቶ እዚህ ሽንት ቤትም ሻወር ቤትም ላለማስጠቀም ነው እነዚህን አካል ጉዳተኞች እዚህ ፊት ለፊት ያደረግናቸው ማለት ነው እዚህ ወጥተው እዚህ ሽንት ቤትም ሻወር ቤትም ተጠቅመው ወደነበሩበት ይገባሉ ማለት ነው በየክላሱ ቮለንተሪዎች አሉ እንደምትመለከቷቸው በጣም የተወሰኑ ቮለንተሪዎች አሉ እነሱ ናቸው እንግዲህ ሽንት ቤትም ሻወር ቤትም ያስጠቀሟቸው ማለት ነው ሌላው እኛ የሽንት ቤት ሌላ አገልግሎት እንጠቀማለን እንደ ባዮጋዝ እንጠቀምበታለን ማለት ነው ለራሱ እንደ ማብሰያችን ምክንያቱም እዚህ ላይ በሐኪም ትዕዛዝ መሰረት ልዩ ምግብ የሚያስፈልጋቸዋል እንደ መኮረኒ ፓስታ ቅንጬ ምናምን የመሳሰሉት እንደዚሁ አጥሚት ሾርባ የመሳሰሉትን በሐኪም ትዕዛዝ መሰረት እንደ ስኳር ተማሚዎች ግፊት እንደዚሁም አርቲት ጠቃሚ እነዚህ በሙሉ ለእነሱ ልዩ ምግብ ማብሰያ ሆኖ ያገለግላል በዮጋዙ ማለት ነው በእድሜ ጠጋ መንበሩ ያቆየልን አሜን ለብርሃነ ጠጋው ያደረለን በሰላም እናዘምንም ያቆየልን በእድሜ በጸጋ ይህም ሁሉ እሳችም መታችው እዚህ እኛን እንደጎበኛችሁን ይህ እንግዲህ እዚህ ድንያን በለጸና ሌኒ ገብረገድ
ከጀንኮራ መጥቼ እዚህ ነርበ በጀታ ይዞኝ እዚህ ገብቼ እስካሁን ድረስም ይኸው ለእንትንም ያደረግ ለነሳ የሚያበቁን ነበናቸው። የወብሎ ደከመን ተበጀን ታይበው ይህም ሁሉ አቅፈው ይዘው ምንም ዛበንም አባንም የለም የመናንተም ይህም ሁሉ በዛሬ አንተ እናንተ የምቆዱ በራ የምቆዱ መጣችሁ እባክህ እንደመጣችሁ በተለብጀን እንደምናየው በጣም የሚያስፈራ ነገር ነው። እንኳን ሰው ሊገናኝ ምንም አልመሰለኝም። እግዚአብሔር የላኛው ጌታ በመስቀሉ ጌታ የዘመገረበት በተሰቀለበት መልቀልቀኛ ማይሞት ሞቶ ሞተኝ የላደር ጓለኛ የተሰቀለው አምላክ እግዚአብሔር ክብር ምስጋና ይግባው። ሌላው ይሄኛው ክፍል ቆራቢ መነኮሳት ካህናት ዲያቆናት አገልጋይ አባቶቻችን የሚኖሩበት ክፍል ነው። ይሄ ክፍል እዚህ ክፍል ውስጥ እንግዲህ አብዛኞቹ ካህናቶች ቆራቢ መነኮሳት አባቶቻችን በዋናነት እዚህ ዘወትር የሚኖሩበት ነው። ሁልጊዜ ማዕከላችን ላይ አባታችን እንደ ቤተ እምነት አገልግሎቶችን ይሰጣል። ማዕከላችን መቄዶንያ ማለት ነው። እንደ ኦርቶዶክስ እምነት ለምሳሌ ዘወትር እዚህ ከእሁድ እስከ እሁድ ኪዳን ይደረሳል። እዚህ የራሱ የሆነ የጸሎት ቤት አለ ኪዳን ይደረሳል። እንደዚሁ ማታ ማታ የሰርግ ጉባኤ አለ ማለት ነው። ሌላው እንደ ሙስሊሙም ለፕሮግራሙም ለኦርቶዶክስ ለሙስሊሞች መስጊድ አለ። የራሱ የሆነ መስጊድ አለ እና ያለ መስጊድም አለ። ያው 40 የሚሰግዱበት እንዲሁም ረመዳን ትልቁ ጾም ሲመጣ ጾማቸውን የሚያከብሩበት አለ። እንደየ ቤተ እምነታቸው እነዚህን አገልግሎቶች ይሰጣል። መቄዶንያ ማዕከላችን በዋናነት እንግሊዝ ውስጥ ያሉ ሶስቱን ማለት ነው ሶስቱን ይሰጣል። በዋናነት እሺ ክፍል እንግዲህ ቆራቢ መነኮሳት ካህናት አባቶችን ይገኙበት ኦርቶዶክሶች ብቻ ማለት ነው። ሌላ ይኖሩ ክህነትም የሌላቸው ነው። እዚህ ክፍል ላይ አብዛኞቹን ይኖሩ አይደረግም ማለት ነው። የራሱ የሆነ ክፍል ስላለ አባቶች ሆኖ ወደ አባቶች ክፍል ስልጣነ ክህነት ያላቸው ግን እዚህ ሊቀመጡ ይደረጋል ማለት ነው። ከዛ አንጻር እንግዲህ እዚህ ውስጥ አብዛኞቹ አባቶቻችን ይሄ ትልቁ ጾም ላይ አብይ ጾም ላይ ግብረ ሕማማት ሁልጊዜ እዚህ ማለት ግቢያችን አዳራሽ የራሱ የሆነ ግብረ ሕማማት ያነባሉ ካህናቶች ማለት ነው። ከዚህ ወጥቶ ቤተክርስቲያን ሙሉ አገልግሎቱን ማግኘት ለማይችሉ ማለት ነው፣ ለደካሞች መውጣት ለማይችሉ ለነሱ ይሄ አገልግሎት እዚህ የተመቻቸ ነው። በዋናነት እንግዲህ እዚህ አብዛኞቹ ሲሞቱ ፍትሐት በስርዓት ፈተው የቀብር ስነ ስርዓታቸውን ያስፈጽማሉ። ድርጅቱ ደግሞ ከሰለስት ጀምሮ እስከ 40 ድረስ መታሰቢያቸውን ያደርጋል ማለት ነው። በዚህ መልኩ እነዚህን አገልግሎቶች ይሰጣሉ። እንደ መንፈሳዊ አገልግሎት ስንመለከተው ይህን አገልግሎት እየሰጡ ያሉ ደግሞ እዚች ክፍል ውስጥ ያሉ ካህናት አባቶቻችን ናቸው። የመጀመሪያው ግራውንድ ነው። እዚህ የመጀመሪያው ግራውንድ ውስጥ እንግዲህ ከ550 በላይ የሚደርሱ አረጋውያን ይኖሩበታል ማለት ነው። በዋናነት እዚህ ውስጥ እንግዲህ እነዚህ ሙሉ በኮቪድ ጊዜ ወይም በኮሮናን ጊዜ የተነሱ ናቸው ማለት ነው አብዛኞቹ። እነዚህ እንግዲህ ምንድነው በዛ ነው ሁሉም ሰው ቤቱን ዘግቶ በሩን ዘግቶ በነበረበት ሰዓት ላይ እነዚህ ሙሉ የምትዋቸው አረጋውያን ጎዳናዎት ነበሩ ማለት ነው። ከዛ አንጻር እንግዲህ ያው በማዕከላችን ሰብሳቢ ዶክተር ቢኒያም በለጠ አዲስ እነዚህን አረጋውያን ከዛ ህይወት አንስተን እዚህ ህንፃውን ጊዜያዊ ስራ ጊዜ ወይም ጊዜያዊ ፊኒሽንግ ስራዎችን በመጨረስ እነዚህን አረጋውያን አልጋ፣ መጠለያና ምግብ በማመቻቸት
አስቀምጠናቸዋል ማለት ነው። ምክንያቱም በዛን ወቅት ማንም ተዘካሪም ሆነ ጠያቂ ስላልነበራቸው ማለት ነው። እንግዲህ በዛን ወቅት ምናልባት ሁላችሁም ካስታወሳችሁ ዘመድ ከዘመድ ወንድም ቤተሰብ የማይገናኝበት ሰዓት ነበር። እነዚህ ምስኪኖች ደግሞ ጎዳና ላይ እኛ የሰጠናቸውን አንድ ብርም ለብርም ጥንላቸው የምናልፈ ያችን አጠራቅም በቀን አንድ ጊዜ የሚመገቡ ነበሩ። ነገር ግን ያው ዶክተር ቢኒያም በለጠ አዲስ እነዚህም ከጎዳናዎች እኔ ቤቴ ተደብቄ ቤቴ እየበላሁ እነዚህማ ተርበው ጾማቸውን ያዙን በማለት ጎዳና ህይወት ላይ እሱም ጭምር በመውጣት እነዚህን አረጋኖች ከዛ ህይወት አንስተን በዚህ መልኩ ህንፃው ላይ ጊዜያዊ ስራዎችን በመጨረሻ አስቀምጠናቸዋል ማለት ነው። እሺ፣ ሌላው ይሄኛው እስካሁን ካየናቸውና ከጎበኘናቸው የመጨረሻውና ትልቁ ዳይፐር ክፍል ነው። በዚህ እንግዲህ ትልቁ ዳይፐር ክፍል ውስጥ ቀደም እንደነገርኩት በተመሳሳይ በቀን 3 ጊዜ ዳይፐር የሚቀየርላቸው ናቸው። እዚህ አብዛኞቹ እንግዲህ በእድሜ የበለጸጉ ቅድም እዛ በእድሜ የበለጸጉ እናቶቻችን አይታችኋል። እዚህ ደግሞ በእድሜ የበለጸጉ አባቶቻችን የሚኖሩበት ክፍል ነው ማለት ነው። እዚህም ክፍል ላይ በቀን 3 ጊዜ የማይችሉ ማለት ነው በቀን 3 ጊዜ ዳይፐር ሲቀየርላቸው በቀን 3 ጊዜ ይታጠባሉ ማለት ነው። ከዚህ ሰዓት ጀምሮ እንግዲህ እነሱ ወደ እንቅልፍ የሚተኙበት ነው ማለት ነው። እሺ፣ ሌላው ይሄኛው ክፍል እደጠው ክፍል ይባላል። እዚህ እንግዲህ ለዘመን ፍሉስ እንግዲህ እነዚህ ሁሉ የምትመለከቷቸው እጀ ሙያ ስራዎች እዚህ ያሉ ማዕከላችን ላይ ያሉ አረጋውያን ከተነሱ በኋላ ከጎዳና ህይወት ከተነሱ በኋላ በዚህ መልኩ ያላቸው ሙያ ወይም የሙያ ዘርፍ በዚህ መልኩ ድርጅቱ አመቻችቶላቸው እንደ ሽመና ስራ፣ መጥረጊያ ስራዎች፣ ወልወላ፣ ጥልፋጥልፍ፣ ጌጣጌጦች እነዚህ ብዙ ፊት ለፊት የምትመለከቱት ልብስ ስፌቶች አሉ ማለት ነው። በዛ መልኩ እንግዲህ እነዚህን ስራዎች የሚሰሩ ናቸው። እሺ፣ ሌላው አባታችን ይሄኛው ክፍል ቆራቢ መነኮሳት እናቶቻችን የሚኖሩበት ክፍል ነው። እዚህ ክፍል ላይ አብዛኞቹ እንግዲህ ከተለያየ አብያተ ክርስቲያናት ገዳማት መጥተው እዚህ ማዕከላችን ላይ በጾም በጸሎት ተወስነው ያሉ እናቶቻችን ናቸው። አብዛኞቹ በእድሜ የበለጸጉ እናቶቻችን ናቸው። ለሀገር ለወገን የሚጸልዩ ቅድስት ቤተክርስቲያናቸውን የሚጠብቁ ዘወትር እነዚህ ክቡር አባቶች ቤተክርስቲያኑ በማንቸውም ሰዓት ወጥቶ ማገልገል ይችላሉ። ኪዳንም ቅዳሴውንም ሰዓትም ተካፍሎ መምጣት ይችላሉ ማለት ነው። መቄዶንያ የበጎ አድራጎት ማህበር መስራችና ዋና ስራ አስኪያጅ ክቡር ዶክተር ቢኒያም በለጠ አዲስ ጋብዛለሁ። ወደዚህ መጥተው መልእክት እንዳስተላልፉ ነው። እናንተ በጨብጨባችሁ ነው አመሰግናለሁ። ክቡር ሊቀ ጉባኤ መምህር ደብረ መስቀል፣ ሌሎችም የቤተክርስቲያን አገልጋዮችና ተማሪዎች፣ ምዕመናን እንኳን ወደ መቄዶንያ መጣችሁ ለለው አመሰግናለሁ። ስለ እንግዲህ ባታይ ገብረ መስቀል እንግዲህ እንደምታውቁት በየቦታው እርዳታ ሲያደርጉ እናያለን። በየጊዜው በተለያዩ የእርዳታ ድርጅቶች ደግሞ በድርቅ የተጎዱ ወገኖች ለቤተ ክርስቲያንም ጭምር በየቦታው እየሄዱ እርዳታ ሲሰጡ ብዙ ጊዜ እንከታተላለን፣ እናውቃለን። ይሄ በጣም ትልቅ ነገር ነው። የሚያደርጉትን ነገር እየሰማን እያየን ነበር እስከ ዛሬ ድረስ እና እያመሰግንዎት ነበር ባለንበት ቦታው። ምክንያቱም በተለይ በድርቅ የተጎዱ ወገኖች፣ በችግር የተጋለጡ በየቦታው ያሉ ሰዎች ቦታዎችን በጣም ብዙ ቦታ ድጋፍ ያደርጋሉ። ያ ደግሞ እንግዲህ ሳያንስ ደግሞ ዛሬ ደግሞ መቄዶንያ ማዕከል መጥተው ባለው አጋጣሚ ሁሉ ሰዎች መቄዶንያ መጥተው እንዲጎበኙ እንዲያግዙ እንዲያስተባብሩልን በዚህ አጋጣሚ ጥሪ ያስተላልፋለሁ። እግዚአብሔር ይመስገን። በጣም ክብር አባታችን ሊቀ ጉባኤ መምህር ገብረ መስቀል ኃይለ መስቀል አንድ በሆ ይዘን እንመጣለን ብለዋል። ልናቸው አመስግኖልን፣ ከፍ አድርጋችሁ አመስግኖልን፣ እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ሕይወት ቆሞስ አባ ኃይለ ጊዮርጊስ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ዋና አስተዳዳሪ፣ የተከበሩ የዚህ የመቄዶንያ ድርጅት መስራች እና ዋና ስራ አስኪያጅ ዶክተር ቢኒያም በለጠ አዲስ፣ የተከበራችሁ አረጋውያን
አባቶች ካህናት ወንድሞች ዲያቆናት አባው መነኮሳት የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ህጻናት እግዚአብሔር አምላካችን ፈቅዶልናችሁ አይናችን በጎ ነገር አየ ብሎ እንደተናገረው በጆሮአችሁ የሰማችሁትን ዛሬ በአካል የጎበኛችሁ ዛሬ ፈቀደላችሁ እግዚአብሔር ልጆች ምእመናን እዙም ያላችሁ ከሩቅም የመጣችሁ አጠቃላይ አገልጋዮች ራሳችሁን ሰውታችሁ የበጎ ፈቃድ አገልጋይ ሆናችሁ ለሁላችሁ በእግዚአብሔር ስም እንደምን አላችሁ? እንዴት አመሻችሁ? እንደምን ከረማችሁ? እንኳን አደረሳችሁ። አመስግኑ እግዚአብሔር። የተራጆቹን ህይወት የተራጆቹን ቀለብ ጎን ለጎን አድርገን የምናስከድበትን ያንን ራእይ ይሄ ራእዩ እንደተሳካ ያንንም ራእይ አሳክተን ጎን ለጎን አሁን በሩ በቤተ መንግስቱም ክፍት ነው ላንተ ቦታ እንዲሰጡ ማምረጫውን ቦታ የሰው ማምረጫው መጥቶ የመርት ማምረጫው ደግሞ እንዲመጣ 30 ሺህ ካሬ ያስፈልገናል። ሌላ ይሄኛው 30 ሺህ ካሬ ለሰው መሰብሰቢያ ነው መታከሚያ ነው መጠጊያ ነው ጥላ ነው አምባ ነው። አሁን ደግሞ ማምረጫ 30 ሺህ ካሬ እንፈልጋለን። ዓለም አቀፍ መጥቶ ቢያንስ 3 4 ፋብሪካዎች ለዓለም አቀፍ ስፖርት የሚደረግ የመቅዶኒያ ስም ያለበት እንደዚህ እናደርጋለን። ይሄ ደግሞ ተሳክቶልሃል። እድሜ ይስጥ ጤና ይስጥ የሚረዳ ነገር ነው። ሌላ ምናልባት ሰማዕትነት ብዙዎቹ ከሰይፍ ከድንጋይ እነ እስጢፋኖስ በድንጋይ ተወግረዋል እነ ቅዱስ ጊዮርጊስ እነ ቅዱስ አርሴማ ሌሎች ብዙ ሰማዕትነት ቅዱስ መቆሮስ ብዙ ሰማዕት የሆኑ በሰይፍ በድንጋይ በስለት ብዙ መስዋዕት የሆኑ ብዙ አይተናል አነበናል ገድማቸውን ማለት ነው። እነዚህን ሰዎች ማስተማር ዳይፐር መቀየር እነዚህን ማገላበጥ እዚህ በጎ ፈቃደኞች የምሰሩ ከዚህ የበለጠ ሰማዕትነት የለም። ክብር ለመድኃኔዓለም ስጡ። ሰማዕት ማለት ነው። ከዚህ የበለጠ ሰማዕት ደግሞ አይመጣም። ምን አለ የወደቀ ማንሳት ነው። ለዚህ ነው እግዚአብሔር አምላካችን ብራብ አበላችሁን ብትጠማ አጠጣችሁን ብታረዝ አለበሳችሁን ብታመም መታችሁ ጠየቃችሁን እንግዲህ ሆኜ መጣ ተቀበላችሁን። እግዚአብሔር ያለበት እኮ ይሄ ብዙ ዘይሌም ለአለ ነዳ ወምስኪን ለነዳ ለምስኪን ለችግረኛ የሚያስብ ብዙ ነው ምስጉን ነው። ሐሳባችሁ ይበቃል። ገንዘቡ ይቅር ጉልበታችሁ ይቅር ሁሉ ይቅር ሐሳብ ብዙ ዘይሌም ለአለ ነዳ ወምስኪን ለነዳ ለችግረኛ የሚያስብ ብዙ ነው። ሐሳብ የሚሰራ መልካም ሐሳብ ያላችሁ ሰዎች ወደዚህ መምጣት አለባችሁ። ማየት አለባችሁ። ነገ የሚደርስባችሁን አታውቁት። የት እንደምትወድቁ አታውቁት። ብዙ ሰዎች አይተናል። ጉንዳን ሲፈላባችሁ አይተናል። ሞተው በስብሰው ቀባሪ አጥተው ይመላሉ። አይተናል። በመንገድ ላይ የወደቁ ብዙ አሉ። እነኚህ ደግሞ እግዚአብሔር ጎብኝቷቸው ቀደም ሲል የሰሩት ከእግዚአብሔር ጋር ያላቸው ወለታ ዶክተር ብንያም ላይ ጣላቸው። ቀደም ሲል ስራ አላቸው። ቀደም ሲል ከእግዚአብሔር ጋር ወለታ አላቸው ማለት የትም ወድቀው ይብ እንዳይላቸው የትም ወድቀው በስሳው እንዳይቀሩ የትም እንዳይቀሩ ወለታ አላቸው ማለት ነው። ከእግዚአብሔር ጋር አንሺ አዘዘላቸው፣ ቀባሪ አዘዘላቸው፣ ሰብሳቢ አዘዘላቸው፣ መጋቢ አዘዘላቸው። ይሄ የእግዚአብሔር ነው። እነኚህ ሰዎች የተባረቁ ሰዎች ናቸው። በባካቸው አመስግኑ እግዚአብሔር። እዚህ የመጣችሁ በአጠቃላይ እዚህ ጋር የመጣችሁ ይችን ቁጥር እንድታዩዋት 81 61 እስቲ በሏ 81 61 ብላችሁ እንዲ ወኬ ማለት ማሳወቅ ነው። በቃ ለመላው ዓለም ወገኖቼ ይስሙ። አንድ ነገር ልበልና ላብቅ። የሉቃስ ወንጌል ምዕራፍ 16 ቁጥር 19 ነዌ የሚባል
ሀብታም አልአዛር የሚባል ድሃ ነበር ነው የተባለው ሰው ሀብታም ነው የተመቸው እንደልቁ የሚኖር አልአዛር የሚባል እግር የለው እግር የለው ምስኪን ድሃ ብዙ አይተናል እግር የሌላቸው ብዙ አይተናል እጅ የሌላቸው ብዙ አይተናል የማይሰው የማይናገር ብዙ አይተናል ወገኖች ብዙ አይተናል ስለዚህ ይህ አልአዛር ከነዌ እጅ ጥራጊ ከገበታው ፍርፋሪ ከእጁ ጥራጊ ሊበላ በደጁ ወደቀ ይላል አሁን በደጃችን ይወደቁትን መጣችሁ ይሁ ይሄ ለፍርድ ነው እዚህ ጋር የተሰበሰበ ለፍርድ ነው መስማት የሚችል ማየት የሚችል ማስተዋል የሚችል ለፍርድ ነው የተሰበሰበ ከዛስ ነዌ ሞተ አጋንንትም ወደ ሲኦል ወሰዱት ይላል ትሉ ሲያላምጠው እሳቱ ሲያቃጥለው ነዌ ቀና ብሎ ሲመለከት ያ በደጁ ወደቀ እጅ የሌለው እግር የሌለው በቁስል የተመታ አካሉ የጎደለ አልአዛር ብርሃን ለብሶ ብርሃን ተጎናጽፎ በአብርሃም እቅፍ አየው ይላል በገነት በምድር ሲመጻደቅ የነበረው ተመችቶት የነበረው በሲኦል ጥርኝ ውሃ እንዲለምን አደረገው እግዚአብሔር ያ ምስኪን የተራበ የተጠማ አካሉ የጎደለ ሰው ግን በሰማይ ደስታ ሆኖለት በአብርሃም እቅፍ ሆኖ ቀና ብሎ ሳየውና አባት ወይ አብርሃም አለ የድሆች አባት ስለሆነ አብርሃም እኔ ስም አወጣው ዶክተር ብንያም በለጠ ከዛሬ ጀምሮ ስምህ ወልደ አብርሃም ነው አመስግኑ ወልደ አብርሃም በለጠ በላቸው ልጠሩ ውስጥ ከዝበዋል ማን ያልኩት ወልደ አብርሃም በለጠ አዲስ እናም ቀና ብሎ ተመለከተና እባክህ በእሳት እየተቃጠልኩ ነው በውሃ ጥም ልሞት ነው እባክህ አብርሃም ጣቶቹን በደጅ የወደቀው ስለሚያውቀኝ አልአዛር ስለሚያውቀኝ በደጅ የወደቀው አልአዛር ጥቂት ውሃ ጣቶቹን አስነክቶ ምላሴን እንዲያስነካልኝና እንዲያቀዘቅዘኝ እባክህ አልአዛርን ስደድልኛል አያችሁ ተመችቶት የነበረው ለመነ ለምኖም ማግኘት እኮ ጥሩ ነው ለምኖም ማግኘት ጥሩ ነው ስለ እግዚአብሔር ብሎ ለምኖ ማግኘትም ጥሩ ነው እሱ ግን አላገኘ የሱኦል ጩኸት ይባላል ያን ጊዜ ጩኸት ይሆናል የማይጠቅም ጩኸት ነው ያን ጊዜ ሐዘን ይሆናል የማይጠቅም ሐዘን ነው ያን ጊዜ ፍጅት ይሆናል የማይጠቅም ፍጅት ነው አው ጩኸት ሆነ ሐዘን ሆነ ለቅሶ ሆነ ተጣራ ግን አላገኘ ወንድሜ ነዌ አንተ በሕይወት ሳለ በላ ጠጣ ተመቸ ደላ አሁንም የሚጠብቅህ ሞት ነው አልአዛር ተራበ ተጠማ አካሉ ጎደለ ለመነ ተንከራተተ አዎ አሁን ግን እድሉ መንግሥተ ሰማያት ነው ገነት ነው ስለዚህ አልአዛርን ወደ አንተ እንዳልሰድልህ አለው ወደ አንተና በገነትና በሲኦል መካከል በአንተና በእኔ መካከል ታላቅ ገደር እግዚአብሔር አድርጓል መገናኘት አይችልም ኃጢአትና ጽድቅ ልብ በሉ በመካከላችን ታላቅ ገደር አለ ስለዚህ አልአዛርን ልሰደልህ አልችልም አለ ስለዚህ አምስቱ ብሔረ ኦሪት የሚባሉ አሉ እነዚህ ወንድሞች እንዲያውቁት እባክህ እኔ ልቅር አለ እኔ ልቃጠር እኔ ልሙት አለ ግን አምስት ወንድሞች አሉ እኔ በመጣሁበት መንገድ ገብተው ሲኦል እንዳይገቡ እባክህ ለወንድሞች ሄዶ ይንገራቸዋል አይ እነሱ ሊቃውንትን መምህራንን መጻሕፍትን ይስሙ ከዛ አንድ ሞቶ ሄዶ ቢነግራቸው አይሰሙም ብሎ ነገረው ሳንሞት መስራት
ሳንሞት ህይወት ማግኘት ሳንሞት በህይወት መኖር በመልካም ስራ መኖር ስለዚህ ያብርሃም ልጅ ስለሆነ ያብርሃም ስለ ያብርሃም ልጅ ስለሆነ ወልደ አብርሃም በየዋለው በወር አንድ ቀን እየመጣው አስተምራለሁ እንጸልያለን እግዚአብሔር ይመስገን እግዚአብሔር ይፈቅድልን ደግሞ ጉዟችን ይቀጥላል ገና ብዙ ሰዎች የሚመጡ አሉ ከዛ ሀገር ውስጥ ብቻ ሳይሆን ከውጭ ሀገር ከመላው ዓለም ድረስ የሚመጡ አሉ ወልደ አብርሃም ዳቦ እየጠገር ከተጠብቀን በጣም አመሰግናለሁ እግዚአብሔር ይሄንን ላደረገልን ለልዑል እግዚአብሔር ክብር ምስጋና ይሁን ማው መልካም ነገር አይተናል እረኝነት እንግዲህ ቅድም አባታችን ነካ አርገውታል መልካም እረኝነት ከዚህ የበለጠ ምንም ነገር የለም ወንድማችን የካህን ስራ ከካህንም ካህን ሆኖ እረኝነቱን በእውነት እረኝነቱን በሚገባ የቆሰለውን እያስታመመ የተሰበረውን እያስጠገነ አይምሮ የሳተውን አይምሮ እንዲመልስ እያደረገ እግዚአብሔር ከሱ ጋር ስለሆነ ለተቸገሩት መፍትሄ እንዲሆን አድርጎ እግዚአብሔር በእውነት ደጋግ ሰዎች ሲፈጠሩ ምክንያት አለው እግዚአብሔር ይሄ ወንድማችን ሲፈጠር ምክንያት አለው ማህፀኗ የተባረከ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ አይደለም መሬቷ የተባረከ ነው ብዙ የሚያዝኑ አዎ ጥቂቶች ደግሞ ልባቸው እንደዚህ የማይመለሳልና በእውነት ለወንድማችን ለዶክተር እድሜና ጸጋ ይስጥልን Yeah.
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን።